ሰላም ውድና የተከበራችሁ የሁለቱ ማዘን ዩቲዩብ ቻናል ተመልካቾች፣ ሁላችሁም እንደምታውቁት ይህ ቻናል በስፋት በቤታችን ሆነን የምንሰራቸው ትርፋማ ስራዎች በአካል እንዲሁም በኦንላይን የማስተማር ወይም ስልጠና የመስጠት በተጨማሪም ደግሞ ጥሬ እቃዎችን በጅምላና በችርቻሮ ለሁሉም እንዳቅሙ በማቅረብ በጥቂት ወራቶች ከ600 በላይ ለሆኑ ደንበኞች የራሳቸው ትርፋማ ስራዎችን አስጀምረናል። ከምንሰጣቸው ስልጠናዎች መካከል የሚታሸጉና የሚቀዱ ፈሳሽ ሳሙናዎች፣ በሞልድ የሚሰራ ደረቅ ሳሙና፣ በማሽን የሚሰራ ደረቅ ሳሙና፣ አጃክስ፣ ኦሞ፣ በረኪናና ሌሎች ናቸው። ሁሌም እንደምላችሁ የራስን ስራ የመሰል ነገር የለምና የራሳችሁን ትርፋማ ስራ የመጀመር ፍላጎት ያላችሁ ከታች ባስቀመጥንላችሁ ስልክ ታገኙናላችሁ። ለቻናላችን አዲስ ሆናችሁ ሰብስክራይብ እንዲሁም ላይክ በማድረግ ቤተሰብ ይሁኑ። ወደ አሰራሩ ከመሄዳችን በፊት የሴፍቲ እቃዎች ማለትም ጓንት፣ ማስክ እና መነጽር መጠቀም ይኖርብናል። ምንም ያልተቀላቀለበት ንጹህ ውሃ ውስጥ አንኳር ጨው 2 ኪሎ በመጨመር እናማማለን። በመቀጠል ጨው ያዋሃድንበት ባልዲ ውስጥ SLS በመጨመር እናዋሃዳለን። ይህ ከ5 ደቂቃ እስከ 10 ደቂቃ ሊወስድ ይችላል። በዚህም ሂደት ከ5ኛው ደቂቃ በኋላ ቀጭን የነበረው ውህድ መውፈር ይጀምራል። ካማሰልን በኋላ CDA በዝግታ ይጨምራለን። በዚህ ሰዓት የምንሰራው ፈሳሽ ሳሙና በደንብ መውፈር ይጀምራል። በመጨረሻም ከለርና ሽቶ እንደ ፍላጎታችን በመደባለቅ ለገበያ ማቅረብ እንችላለን። ውድ ሁለት ማዘን ዩቲዩብ ቻናል ተከታታዮች፣ የዛሬው ቪዲዮ ይህን ይመስል ነበር። ከወዳችሁት ላይክ ማድረግ እንዳትረሱ። በተሻለ ቪዲዮ እስክንገናኝ ድረስ ሰላም ነው።